ታላላቅ ሚዲያዎች አኤስ በኢትዮጵያውያን ወገኖቻችን ላይ ግድያ ሲፈጸም በሚያሳየው ቪዲዮ ላይ ያልተናገሩትና ያመለጣቸው ነጥቦች እነዚህ ባለሙያዎች ይተነትናሉ። የቀድሞው የአሜሪካ ጦር የደህንነት ተንታኝ ጆሰን ቢትለርና ዳን አንድሪውስ ፕሮዲውሰር ነው። አይኤስ ኢትዮጵያውያንን ሲሰዋ የሚያሳየውን ቪዲዮ እየተነተኑ ነው። እንደነሱ አነጋገር የዓለም የዜና ተቋማት አይኤስ የሚፈልገውን የመሸበር መንፈስ ከማስተጋባት መልስ ሊያጠኑት የሚገባው ትልቅ ነጥብ ሰጥቷል። ከመግደያው በፊት ኢትዮጵያውያኑ ፊት ላይ የሚነበበው የእምነት ጥንካሬና ግዝፈት የሚገርም ስለመሆኑ ባለሙያዎቹ ቪዲዮውን እየመላለሱ ይመሰክራሉ። በሞት አፋፍ ላይ ያለ ሰው ሊያሳየው ከሚገባው ለቅሶ፣ ልመና፣ መሸበርና መሰል ነገሮች ይልቅ ኢትዮጵያውያኑ ከአራጆቻቸው የማይተናነስ የውስጥ ኩራት እንደነበራቸው የተናገሩት ሁለቱ ባለሙያዎች ኢትዮጵያውያኑ አኤስ ከሚፈልገው መርበድበር ተቃራኒ በመጸለይ ቀና ብለው ካሜራ በማየት አንዳንዶቹም በፍጹም እርጋታ የአኤስ ምኞት በአያሌው ብላሽ አድርገውታል ይሉናል። ሌላው የዓለም ህዝብም እንዲህ ብትገልሉኝም በፍጹም ግን ስለእናንተ በእምነቴ አልተሸነፍኩም የሚል የኢትዮጵያውያን መንፈስ ሊወርስ እንደሚገባው የሚመክሩትን የሁለቱን ትንታኔ ይገልጻል።